ወይዘሮ ቡዝነሽ ጉሄ የዲላ ከተማ ኗሪ ሲሆኑ የ12 ልጆች እናትም ናቸው። ኑሯቸውን በከፍተኛ ችግር ውስጥ የሚመሩ ሲሆን በክረምት ወቅት ቤታቸው ዝናብ በማስገባቱም የከፋ ችግር ይገጥማቸዋል። ወይዘሮ ቡዝነሽ የገጠማቸውን ችግርም ለመቅረፍ ታዲያ በደቡብ ኢትዮጵያ ክልል በይፋ የተጀመረው የክረምት በጎ ፍቃድ አገልግሎት የእኚህን እናት ደሳሳ ቤትን በአዲስ መልክ ለመስራት የሚያስችል መርሃ ግብርም ተከናውኗል። በዚህ መርሃ ግብርም ተጠቃሚ መሆናቸው የተሰማቸውን ጥልቅ ስሜት አጋርተውናል። በጣም ደስታ ነው ተሰማኝ። ቆሜ መናገር እንኳን አይገባኝም። ተንበርክኬ ነው መናገር። 12 ልጅ ወልጃለሁ። እዛው በንግድ ነው። አንዴ የጉልበት ስራ ነው መበዛብኝ። እሸከማለሁ፣ እሰራለሁ፣ እሸከማለሁ። በቃ ቤት ፍሳሽ ነበረ። ጎርፍም ይገባል። አንደደው የክረምት በጎ ፍቃድ አገልግሎት ማስጀመሪያ መርሃ ግብር ላይም የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ፣ የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፀሐይ ወራሳ፣ የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አለማየሁ ባውዴ፣ የክልሉ ከፍተኛ ስራ ኃላፊዎችና የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴና የአገር ሽማግሌዎች፣ የሃይማኖት አባቶችም ተገኝተውበታል። በጎነት ለራስ መሆኑን የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ መርሃ ግብሩን ባስጀመሩበት ወቅት የተናገሩ ሲሆን ለበጎ ፍቃድ አገልግሎት ስኬታማነት የሃይማኖት አባቶች፣ የአገር ሽማግሌዎች የራሳቸውን አበርክቶ ማሳደር ይገባቸዋልን ብለዋል። የመደመር ጉዞ ማሳያ አንዱ ሰው ተኮር ተግባር መሆኑንም አንስተው ተናግረዋል። ህዝብ ከተባበረ አብረን ከሰራን እንቀይር ብለን ከጫፍ ጫፍ ተመን ከተነሳን በተጨባጭ ለውጥ ማምጣት እንደሚያስችል የደቡብ ኢትዮጵያ ክልል አሁናዊ ሁኔታ በተለይ እንደ ክልል እየተመዘገቡ ያሉ ለውጦች ያው ምስክር ናቸው። ክልሉን በስድስት ማዕከል አደራጅተን ወደ ስራ ገብተን የተረጋጋና የሰላም ተምሳሌት የሆነ ክልል፣ የብልጽግና ተምሳሌት የሆነ ክልል በህዝቦቹ በራሱ ትብብርና ብቃት ይህን ክልል ከፍ ለማድረግ ሁሉም ባለበት ስራ ውስጥ መሆናችን ይሁን። እንደ መሪ ቃል በጎነት ለኢትዮጵያ ከፍታ ስንል እዚህ ደግሞ ያለን በጎነት ለዲላ ከፍታ፣ በጎነት ለዚች ቀበሌ ከፍታ፣ በጎነት ለቤተሰባችን ለራሳችን ከፍታ። እኔ በጎ ከሆንኩኝ ሌሎች በጎ ይሆኑልኛል። ነገ ችግር ቢገጥመኝ ሰው ያተርፈኛል፣ ያነሳኛል። በጎነትን ለራሴ ነው የሚሰራው እንጂ ለሰው አይደለም። በየማህበራዊ መሰረቶቻችሁ በየእምነት ተቋሞቻችሁ ሰዎች በጎ ተግባር እንዲሰሩ እንዲያከናውኑ፣ በተለይ በአስተሳሰብ ደረጃ መተጋገዝ፣ መጠያየቅ፣ መደጋገፍን በየአመቱ ይሄ ተግባር በአንድ ጀንበር ወይም ክረምት ብቻ ሳይሆን አመቱን ሙሉ የምንሰራ የስራ ባህላችን የባህል ቅያሬ ነው ዋናው። ባህላችን ይቀየር። በክልሉ የሚከናወነውን ማንኛውም በጎ ተግባራት በወቅታዊነት ሳይሆን በዘላቂነት ማከናወንም ይገባል ተብሏል። ይህንን ተግባር ጀምረን የምናቆመው ሳይሆን አመቱን ሙሉ የምንሰራበት ነው። በግብርና ስራዎቻችን፣ በትምህርት ስራዎቻችን፣ በጤና ስራዎቻችንም ሁላችንም በቃ ምርታማ እየሆንን ከፍታ እየጨመር እየበለጸግን ቤተሰብ ተኮር የብልጽግና ስራዎቻችን በደንብ እየሰራን የሰውን እጅ ከማየት በራሳችን ራሳችን ችለን ጠንካራዎች ነን፣ ታታሪዎች ነን፣ ሀብታሞች ነን የሚለውን ሰው እንዲመሰክርም እኛም እንድንመሰክር ፈጣሪ ይርዳን እላለሁኝ። የዲላ ከተማ ያለውን እምቅ የተፈጥሮ ጸጋን በመጠቀም ውብና ጽዱ ማድረግ ላይ ትኩረት ተሰጥቶ መሰራት እንደሚገባውም ርዕሰ መስተዳድሩ በንግግራቸው አካተው ተናግረዋል። ጽዱና ውብ ዲላ ከተማን የምናይባት የተለያዩ ማህበራዊ እንቅስቃሴዎች መስተጋብሮች የሚፈጠሩበት እርስ በርስ በፍቅር እርስ በርስ በመደጋገፍ የሚታወቅ ዞን ሆኖ ተምሳሌታዊ ተግባራችሁ እንድትፈጽሙ አደራ እያልኩኝ በደቡብ ኢትዮጵያ ክልል ደረጃ በበጎ ፍቃድ አገልግሎት ከ3005 ቤቶች በላይ ለመገንባት የታቀደውን እቅድ ተግባራዊ ለማድረግ የራሳቸውን አስተዋጽኦ ለማድረግ ዝግጅት መደረጉን የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ የተናገሩ ሲሆን በዞን ደረጃም በተያዘው በጀት ዓመት ከ1000 በላይ ቤቶችን ለመገንባት እቅድ መያዙንም ጠቁመዋል። በዘንድሮ በ2016 ዓመተ ምህረት እጅግ በጣም በልዩ ሁኔታና በተቀናጀ መንገድ ለመስራት በዚህ በዘንድሮ በበጋ ወራት እንዲሁም በክረምትና በበጋ ወራት አንድ ጋር 3005 ቤቶችን ለመገንባት ዛሬ በክቡር ርዕሰ መስተዳድራችን ፊት ለፊት ላውንች የሚደረገውን እኛም
የተቀላቀለን እንደሆነ እንድታውቁ እንፈልጋለን ማለት 605 ቤት በአንድ ጀምበር ሰራነውን የላቀ በማድረግ በዛ አመት 1000 ቤቶችን በአንድ ቀን ለመስራት እጅግ በጣም በሁሉም መዋቅር ደረጃ ተስማምተን እቅድ አቀደን ወደ ተግባር የገባን ሲሆን ይሄንን ጎን ለጎን 200 ፓብሊክ ቶይሌት ወይም የህዝብ ሽንት ቤቶችንም ባንድ ጀምበር ለመስራት አቀደን እየሰራን እንገኛለን። ክልላዊ የበጎ ፍቃድ አገልግሎት ማስጀመሪያ ምራግብርን ተከትሎ በቀጣይ በሁሉም ዞኖችና ወረዳዎች በትኩረት ይሰራልም ተብሏል።